عايزه تزرع يا مانين ايه كولانو ايه لابستيكانو ايه كبار ايه نيكابا اهو نيكابا دين ماريكنو نو يزندرو لي جوچندو انا سيتو تاني تلاكا كلو نغار لبسي مالي ابراكين تكاتاتارو مانش باكش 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 انتو باكش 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 انجلج باكش باكش من دنو وقف اندي اربك كذا اني نيكتقبو بوالا لبسي مالي لبسي فاشيني ما سايا تشادو درب وي بس ما كاني غارا هونو شي انت جونغيراس يسوس كريستوس سو جيني برو جيني برو لكا اند زينو مانو يا ميكا لي يالا ساتش جو جيني برو جيني برو جيني برو بفتاي سو جيني برو جيني برو جيني يا سدابا لكا اونجو ارغان هي انت كونجو እቺ ልጅ ላይ ያለ ነገር እንዳለ ነቅንቀ ፈንቅለ ምታሶጣው አንተ ነህ ፎሎው ሚ ብዙ ጊዜ ብዙዎቻችን በፖለቲካ ኢንቮልቭ አርገን በአገራችን ላይ ለውጥ የፖለቲካ ለውጥ ማምጣት የምንችል ለመስለን ይችላል በርግጥ በፖለቲካ ተጽዕኖ መፍጠር የምችሉ ፖለቲከኞች አክቲቪስቶች ሊኖሩ ይችላሉ የእግዚአብሔር ቃል መጽሐፈ መክብብ 12 ላይ በጉብዝና ወራት ፈጣሪን አስብ ይላል ይሄ ቃል በጣም አስፈላጊ ቃል ነው ለምንድነው የእግዚአብሔር ቃል ይሄ የእግዚአብሔር ቃል በጣም አስፈላጊ ሆነ አንድ የተዳረጓልኝነት አሰባችሁ የጀመራችሁ የፍቅር ግንኙነት እንደማይሰራ የሚያሳዩ 6 ቀይ ምልክቶች ይሄ በሳይኮሎጂ የተጠና ነው የውነት እንደምትወዳችሁ ወነኛ ፍቅር እንዳላት የሚያሳዩ 7 ምልክቶች ነው ፔሌ እና ከማራዶና ማን ይበልጣል ለምን ጥያቄ ተነስተው ነበር ዳኞች 70% ፔሌ ይበልጣል አሉ ተመልካቾች ደግሞ አሰልጣኞች ተመልካቾች ደግሞ ማራዶና ይበልጣል አሉ ስለዚህ ሁለቱም በቃ አንደኛ ናቸው ተብሎ ሴንቹሪ ላይ አንደኛ ተብሎ ተጠሩ ማለት ነው ኢሚግሬሽን ሁሉ ግዜ የሚያወራው ዛሬ ደግሞ በተለይ ስለ ዩኤስ አሳይለም እንዴት እንደምጠይቅ መናገር ፈልጋለሁ ይሄ በጣም አስፈላጊ ነገር ነው አባባ ጋሽ ፋዘር ቀላቀሉት እኮ ነገር አለ በሙሉ ፖለቲካ ጌታ የፍቅር መንገዶች 16 መንገዶች የኢሚግሬሽን ጉዳይ እንዴ ዩቲዩብ ምን ጎሎት ነው ገንዘብ እናዋጣና አንዳክ ምንድነው ያነሱት ለምንድነው ጎደሉት አንዳንድ ነገር መረዳት ይችላል ከፌስ ግን ምን በግልጽ ይጠይቁ በቃ ይለይለት እንድንዲ ጎሎይ ነው ኢትዮጵያን ከመቀላመድ በፊት ስጡኝ ይበሉ እንዴ የደረሰብኝ ችግር ዘርዘር ወይስ ዝም ብላችሁ 10 ብር ሰጡኛላችሁ ያለ ማን ሆነቱን ቆሉ አረ አረ ወሬ አንፈልግም እንኳን 10 ብር እንደተባለ እርሶ ዝም ብሎ ጫፉ ብቻ ይናገሩ ሌላ ማን አስወራውት ነው ትልቅ ሰው ይተፋዝ ያገር አሁን ስንቱን ቀላመዱት እንደው በእውቀት ላይ ተመሰረተና ያልተመሰረተው ነገር በዛ ላይ ቤዚካሊ ሌላውን ቪዲዮዎቹን ሳይወት አሜሪካ አስተያየም ነው ጥሩ ሀገር ነው አሜሪካ ጥሩ ሀገር ነው ካናዳ ምናም ኢትዮጵያ መጥፎ ሀገር ነው ስለዚህኛ ምን አሳደጋችሁ ልጆች በሙሉ የናንተ የኤክስፖረርሶን ቪዲዮ እርሶ በዚህ ድሜው ይሄን የሚያክሉ ሰው ይሆኑ ላንድ ጎረምሳ ልጅ ሪኮመንድ የሚያደርጉ ከሆነ ካናዳ ልጅ ሀገርማ አፈርት ብላ ነው የሚለው ሐላፊነት የለም እርሶ ልጅ ሀገር አላሳደጋችሁ እርግጠኛ ነኝ ካናዳ እንደዚህ አይነት ፊት ልታሳድግ አትችልም እዚህ ሀገር ብዙ ነገር አይተዋል ውጣ ውረድ አይተው ነው የሄዱት ዘ ፌስ ስፒክስ ዘ ትሩስ አዎ እላለሁ እና አሁን ይሄን ጋቢና ለማስተካከል ትውልድ መጥፋት አለበት እርሶ ቻፓግ ኢንተርቪው ላይ የሆነ ነገር ጋቢናው እንዲስተካከል እናስቀባሉት እንትን ጎፈንድ ነው ምን እንላክ ከዚህ ማውጣት እንላክ ለመጀመሪያ ጊዜ ከኢትዮጵያ ቴሌቪዥን አውጣን በዶላር ወደ ውጭ ላክሉት እርሶ ዝም ይበሉ በቃ አረ በስመ አብ ቀን ሁሉ ሰው እንዴት የዲቪና ሞላል እንገራችሁ
አሳይለም የሚያስጡ አምስት ነገሮች ልንገራችሁ። ጥሩ ሀገሮች ለመኖር ጥሩ ዜግነት ብትይዙ የሚጠቅማችሁ ሀገሮች ልንገራችሁ ይባላል። በእርሶ እድሜ ነውረኛ የመጨረሻ ምን ይላሉ? አይ ምን የሚቀጥለው ጥያቄ ሊል እሺ ሻሻ ተሰርተ ታቃለ አገባውኝ በዚህ ብዙ ተሞክሯል ዲጂ አቀፉ ዲጂ እንዲቀፋር ኮንጂ አስገስተው ታመጣርኩ አስገስተው አስገስተው ሰው ሻሻ ተሰርቶ ለሰሪ ማከም ያስፈልጋል። እንደ ሌላው ተራ ልክስክሽ ዋፋ አይደለም የተሰራው። እንደ ቪኑ ቶሎ አድራሻችን ለኝ ምንጭ ውስጥሽ ነው አሳይሽ ነበር። መቀመጫ ላይ ጫማ ውስጥ ይቀረቃል። ትረብጻው ትጃኒ አሚጋምሽ ጋር ከዛ ማሰረዱኝ እንጂ ሌላ ሾሾውስ መሰለኝ ይከተቱ ሌላ ምን ይባስ ውስጥ ነው ከተው ታክሲ ትከፈተ ወያሌውም ዲስካ መልሳለ እንዴ ለኛ ተከትል የሮት መስሎት አይ አዲስ ከፊ ነኝ አዲስ ከፊ አዲስ ከፊ ነኝ ምሽ እናንተ እንጀራ መብላት ግን እንዴት ይደክማል ናፊ ውስጥ ያለውን በራሱ መዋጣቃተኝ እንዴት ነዋጥ እኔ ጉዴ ሰለቸኝ። ምንድን ነው አላማሽ እናቴ? በእናትሽ ይህን ብቻ ንገሪኝ። አሁን አንቺ እንጀራን እንደዚህ አድርገሽ አጥልሽተሽ ምንድን ነው አላማሽ? አትብሉ ነው? ካስጠላሽ ለጓደኞች ደውለሽ ነገራቸው። አስጠላሽ ስሙኝ ማምነሽ ምን እናርግሽኛ? እንጀራ ስላስጠላሽ ስልጡን ነሽ። በቃ ስልጡን አሜሪካዊት አውሮፓዊት ኮተት ድርቆሽ እያሰጣሽ አድገሽ አሁን እንጀራ መብላት አስጠላይ ምናምን ትያለሽ። በአደባባይ ማፈሪያ ምን ትላለች? በእናታችሁ ስንሰባሰብ ኖርማሊ ስናወራ ማለት ነው። ኖ ዋን ማን ወፍራም ሴት አይፈልግም። የየየየየየ እዚህ ጋር ተቆማለሁ። ኤኒ ወንድ ግሩፕ ውስጥ ወፍራም ሴት ይዞ ካደረ ምንድን ነው የሚባለው? በቃ ወራዳላ አንቺ ቆለጣይን መሳቂያ ነው። ሰድበ ነው ሙልጭ አርገን ሰድበ ነው እንስቅበታለን። ማህይ ማይሉ ትልቅ ነው። አበቃ ያቺን መንበያችን ዱባይ ዘገብተ ምን ወጣ ከማድ ቤት አውት ከኩሽና ወፍራ ማንም ይፈልጋት የለም። ጥንት አባቶቻችን እሳትን የሚፈጥሩት ድንጋይና ድንጋይ ያጋጩ ነበር። አሁን ትንሽ ጠጋ በሉልኝና ሁለታችሁን አጋጭቼ እሳት ፈጥሬ ፋኖሴን ላብራ። ክረምልኝልና አየውና ታዘብኩ። እኛ ኢትዮጵያውያን ሀበሾች ሰው ሰርቶ ሲቀየር፣ ሰው ህይወቱ ትንሽ ከፍ ሲል፣ መልበስ ሲጀምር፣ መኪና ሲይዝ ለውጥ ሲጀምር አፕሪሺየት ማድረግ አንወድም። ጎበዝ ወንድሜ በርታ ማለት ብሮ፣ የኢትዮጵያ ህዝብ አልፍ አበሻ ግደለው ብሮ ግደል፣ አይሰማህም ነው የሚለው። ሸክሽከው በቃ ትንሽ የሰው ልጅ ሲለውጥ ይገርማል። ብራዘር ኤኮ አስጠንቁሎ ነው ይላል፣ አስጠንቁሎ ነው ይላል፣ ያስጠንቁላ። ኤኮ አስተብትቦ ነው ይላል፣ ያስተብትብ። አንተ ማቀሙ ካለ አስተብትብ። ጀለስ ሰው ሰርቶ አይለወጥም እንዴ? ይገርማል ብራዘር ኤኮ አስጠምጥሞ ነው። የፋርማሲ በባብ ይጠምጠምብ ሰው አይቀየርም እንዴ? ይገርማል ብራዘር ኤኮ አብሮ አደጌ ነው። የዳህዳ ነበር ብታይ መንግስት ራሱ ህይወታቸውን አያውቀውም። ጂፓስ በላቸው በቃ ቢች ዳር ነው የሚኖሩት። አንደር ወርልድ በቃ የወንዝ ልጅ ነው። የእናቱ የጠለቅ ይጠቅ ሽጠሽ ናደረግ። እኛ እንደውም ስፖንጅ ባብ ነው የምንለው። ላለፉት 26 ዓመታት ሱሪ አውልቆ አያውቅም። አሁን ነው ገና የቀየረው። ስፖንጅ ባብ ነው የምንለው። በቃ ሱሪው ጥብቅ ብሎበት አሁን ሀብታሚ ነው። እና አይቀየርም ሰው ሰው አይቀየርም አይቀየርም። ሰርተ ጥረ ግረ ላበን ጠብ አድርገ ያመጣውን ገንዘብ ሹገር ነው ይለዋል፣ ጠንቋይ ነው ይለዋል፣ የታምራት ገለታ የልጅ ልጅ ነው ይለዋል። የሀብት ምንጭ ልጥፍ ያደረግባል። አበሻ አይሰማም። ያሞሃል ነው ምለ አደባባይ ላይ አንተን ያሞሃል። ቡና ይፈላልሃል እስከ ስምንተኛ፣ በስም ፈንዲሽ ይፈነዳል፣ ዳቦ ይቆረስልሃል። የጠንቋይ ልጅ ነው ትባላል። ዘንዶ እየቀለበ ነው ይቀልብ። አዞ እቤታቸው ውስጥ እያሳደገ ነው ያሳድግ። እስቲ ሰውን ጎበዝ ማለት ይልመድብን። ይለፍልሽ ብራዘር ይበርግድልሽ። ቀሽቷ አንቺ የአረብ ሀገር የሚካብቃ ይመች ማለት ይልመድብን። እስቲ ዶሮ አርደህ ታውቃለህ? አንድ ጊዜ ገና ድምፅህን ስትሰማ ነው በቃ የሞተችው። የአብዛኛው እንደላጤ ቀን ውሎ
ከሌሊቱ 11 ሰዓት እንዴ? ያ ቤት ክራይ የከፈለን እንጂ የምን መጋደም ብቻ ነው? ዝም ብሎ መጋደም አለ እንዴ? አይደብርም? ትንሽ አይደብርም? አረ እርሶ ሴት ይያተኙም እንዴ? በእናቱት እንዴ! ህልም ቤት ቢኖ እንዴ ማየቱም እንዴ? አይተኙም እንዴ? አይ ደንዴ መዲያም ነገር ያለው ብሬ ናምጣ ነገር ያለው አንተ ሰውዬ ብሬ ናምጣ። አልከብልም አልከብልም እንዴ? አላበዙትም እንዴ? እንዴ እርሶ ቤት ከገባሁ ጀምሮ እኮ ህልም ራሱ ጨርሼ አላውቅም እኮ እንዴ! ህልም ራሱ በኤፒሶድ እኮ ነው። አረ መቅበጥ ጭራሽ ህልም ታለ ወዴዛ ይዱ ባልኩ ሲያስጥ እጭ ጣዋት 1 ሰዓት ተኩል ሳምሱን ቁላ አስጠኝ እስኪ። አረ ተው አንተ ልጅ ምግብ ቀየር ተው ተው እንዴ! ማስካካት እኮ ነው ቀረ። ምን ቀረ እንዴ? አረ እንቁላሉ እንዳጠለው ምን ሆነ ነው? ተው ተው ደግሞ እስቲ በእናትህ ተውኝ እስኪ በእናትህ። አምጣ ዝም ብለህ እንቁላን ሲያስጠል። እና ምንድነው ዝም ብለህ የምትወስድ እንዴ? በሬን አምጣ እንጂ ምን ሆነ ነው? ጻፎ በቃ ጻፎ። አረ አንተ ነዳ ስጽፍ ደብተር እና እስክሪብቶ ጫረ። አሁን በእናትህ ወደ ዘይድጭ ከሰዓት 8 ሰዓት ተኩል ይገባል። ባንተ ምክንያት ስንት ሴት ደንበኞቻችንን እያጣን ነው። ለምንድነው ስልክ ቁጥር የምጠይቃቸው? እኔ እኮ የቤት ውስጥ አገልግሎት የሚፈልጉ ከሆነ ብዬ እኮ ነው፣ ለድርጅቱ በማሰብ እኮ። ማ ያብስራ ለድርጅቱ አስቦ አላውቅም። እንደ አንተ ሌባ። ቆይ አይደለም ልጆት ነች እንደዚህ ብላ የነገረችት ግን ልጆት ና ገና ለገና ስልክ ጠይቅም ብላ ነው እንዴ? ልጅን ጠይቀት አልጭራሱ። ኧረ ተው ለአንተ ስንል የት እንሂድ እንዴ? ውጣ ከዚህ ውጣ ውጣ። አይን ይውጣ። አንተ ደግሞ ከረባትን አስተካክል። ደሞዝ ላይ እናወራታለን። ጠብቅ። ከምሽቱ 3 ሰዓት ተኩል የዳበኑ የምትሄደው ለዚህ ጋስተቴ እኮ ምናምን ቴም ማለት ነው። በልዋጭ የሻይ ማጥ ላይ አስቀይሬበታለሁ። አረ ማዘር ምንድን ነው እንዴ? ካልሲ እንኳን እሺ ናይክ ነው ይቀር። ቦክሰር እኮ ከልቪን ክሊን እኮ እና የኔስ ቤት መቄዶኒያ ነው። አይ ዶንት ጊቭ አ ዴም። ይገባል። አይ ዶንት ጊቭ አ ዴም። አይ ዶንት ጊቭ አ ዴም። ወጣ ይርገባ። እስኪ ይህን ቪዲዮ ያው እስኪ ከሁሉ በማስቀደም የልጅ አዋቂ ነው። አ ፊው ሞመንትስ ሌተር እኔ ጥያቄ ደግሞ እሺ ወይ ቃላት የላችሁ? ሶሪ ጀስት ቻ ብጫ ማር ነው የምበላው። ኢትዮጵያ ውስጥ አንድ የሆነች ንብ የምትሰራው ለየት ያለ ማር አለ። የራሷ ሳይሆን ተበድራ። ምንም ህመም የለብህም አይደል? ኢትዮጵያ ውስጥ የዜማ ትምህርት ቤትም የለም። ማህሌት፣ አቋቋም፣ ዝማሬ፣ ቀረርቶ ቀረርቶ በወኔ የሚመጣ ነው። ትምህርት ቤት የለውም። ዝም ብለህ አንዳንዴ ዥው ትላለህ። ማስነጠስም ትምህርት ቤት ያለው ልትለይ ነው። በገዛ ቆንጭራይ በጎራዴ ነው ያረዱ። እነዚህ ሙዚቃዎች ከልጅነታችን ጀምሮ ሳንወለድ ራሱ ቤተሰቦቻችን የወጡት ተመለስ እናገባ መጥረቢያ ዛቢያ መታኝ ሞትኩ። ልጅ ከትምህርት ቤት ሲመጣ የፈረንጅናት ዌልካም ሃም ሃሪ አቸ ይበቃሽ ለስካን የደንደበሽ ታገበልሽ ማም ወዲዳፑት ማይ ባግስ ጊቭ ሚ ዳት ሃኒ እማዬ ቦርሳዬ እንዲህ ብላ አስቀምጠው ነይ እዚህ ላይ አስቀምጭ እዚህ ላይ አስቀምጭ ማም አም ሶ ሃንግሪ ሃቭ ሰም ቾክሌት ሃኒ እማዬ መክሰስ ራበኝ ነይ ቤኛ ነይ ገጭኝ ነይ ገጭኝ ነይ ገጭኝ ማም አም ሶ ቦርድ አይ ዶንት ዋና ስተዲ ጎ ቱ ዘ ሙቪ ዊዝ ዮር ፍሬንድስ ሃቭ ፋን እማዬ ደበረኝ አይ ደብረሽ ጀመር ጠገብሻ ያቻል በሰለች ሮ ውስጥሽ ገብታ ተንተከተከቻ ፉንፉን አለብሽ አቆነጎለብሻ አይቼሻል እኮ ከዛሽ ጠራቢስ ጓደኛሽ ጋር አፍላፍ ገጥመሽ ስትለፈልፊ ተምጣ ደግሞ ግሯን ነው የምሰብርልሽ ሳገኝሽ ሊከፋል አሀ ቀልድ እኔ እንደው ይቅርታ አድርጊልኝና ዘንድሮ ግን ወጣቶቹ ምንድን ነው የገጠማቸው ነገር ላንቺው የሚያሳሳት ለምን ማታ ትምህርት አትጀምሩ አለማወቃችሁ በጣም በዝቷል ፍቅር ነው ምስጢሬ የት አባቴ ሂጅ ልኑር እኔ እኮ ግራ ገባኝ አንቺዬ አባብዬ ላንቺ እኔም አሁንማ ያው አእምሮን በሽታው ልጀምረኝ መሰለኝ። እነሱን ሳስብ ላንቺ ነው ብዬ አባብዬ ላንቺ ነው ብዬ ግም ለግም አብረሃዝ ግም አለች።